ቁርባነ ቁልቁሎ ከነራቴ አፍረቱ ቁልቁሎ ከነታ ነገሩን ፍረተኒ ሰይጣናፊ ከምቆባይ የብዳ ካህነማ ነቀንቁ በለቲ ገራሳ ተነኘ ከምቀቡ ያዳዳ ሰጋገልማ ከምቀቡ ጅራትን ያትኒ ቱሪያ ከቦቲ ቁልቁሌ ስት ወደቀቤ ቁልቁሎ አኩመንታዘዜ አከስመስሞ ሰው በቤሰኒቲ ብትጋ በተሙ ማለነረንግሩ ጭቡን ኬሰን ስንትደዱ ያመሌ ቁልቁሉም ማዳም ታተን የውረጩ ባተኒ በዲ ሰው በኬሰን ረገውራቲ አኒ ቁልቁሉላ ጀቸልበከና ከንሰልብሴ ዮጋም ተንቁልቴ መነክርስቲያና ኬሰን ተምናንክና በቴ ጎታ ኬኛ በይሳ ኬኛ ቆልጨ ኬኛ ኢየሱስ ክርስቶስን አከገድሲሴ የሰረቴ ሳከኬ ደይ ባባ ሰደሪ ከመጆብ የብደዳነ ዲያገለ